አጀብ ነው ብርቱካን ልጣጭን መጣል በቃ ቀረ ጎንዶቼ ብርቱካን ልጣጭን እንዳትጥቡ ካሁን በኋላ ተቀሙ በጣም ብዙ ሆኗልና እባካችሁ እባካችሁ የምለው ይሄው ይሄንን ኦይል የሰራሁት በብርቱካን ልጣጭ ብርቱካኑን ልጣጭ ነው የተጠቀምኩት የብርቱካን ዘይት ማለት ነው እና በጣም ጠቃሚና እንዴት እንደሚያለሰልስ ቆዳን እንደገና ብራይት ያደርጋል እንደገና የተጎዳ ቆዳን ይጠግናል ቫይታሚን ሲ ስላለው በጣም ነው የሚጠቅመው ለልጆቻችሁም ለእናንተም ተጠቀሙ ይብል ለጸጉር ራሱ ጸጉራችን ራሱ ብንቀባው ጸጉራችንን ራሱ ከመሰባበርና ከመበጣጠስ እንደገና ደግሞ ፈጣን እድገት እንዲኖረው በጣም ይረዳናል ጸጉራችን ቫይታሚን ሲ ያገኛል ማለት ነው እዩት በጣም ቆንጆ ዘይት አሰራሩን እንግዲህ ቪዲዮውን እስከመጨረሻው እዩት ወዱታላችሁ እዚህ ጋር ደግሞ ሻው ደግሞ በብርቱካን ልጣጭ ዱቄት የሰራሁት የሻ አይነት ነው ሻው ደግሞ ከብርቱካኑ በበለጠ በጣም ብዙ ጥቅም ያለው ነገር ነው በፋይበር የሞላ የበለጸገ ነውና ለድርቀት ራሱ ሆዳችሁ ለሚደርቅ ሰዎች በጣም መፍትሄ ሆኖ የተገኘ ነው ቫይታሚን ሲ እና ቫይታሚን ቢ6 የበለጸገ ነው ካልሲየምም አለውና በከበሽታ የመከላከል አቅሙ ከፍተኛ ነው ለልብ በሽታ አስም ላለባቸው አለርጂክ ላለባቸው እንዲሁም ደግሞ ለስኳር በሽታና ለደም ብዛት ሁሉ በጣም ፍቱን መድኃኒት ነውና እባካችሁ ተጠቀሙ ብርቱካን ልጣጭን ፕሊስ እንዳትጥሉ ካሁን በኋላ ብርቱካን በልታችሁ ትጨርሱ ልጣጩን ለብቻ አስቀምጣችሁ አድርቃችሁ እንግዲህ ቪዲዮ ራይታችሁ በቪዲዮ መልክ ተጠቀሙ እኔ ሰርቻልዬ አጥንቼ አንብቤ ያመጣሁት ነው እኔ ከራሴ አይደለምና እባካችሁ ተጠቀሙ ነው ስለዚህ እንደዚህ በሻይ መልክ አፍልተን መጠቀም እንችላለን ዘይቱንም እንደዚህ አዘጋጅተን መጠቀም እንችላለን ማለት ነው ወደ አሰራሩ ወስዳችኋለሁ በዛሬው ቀን ደግሞ ወደዚህ ቻናል የመጣችሁ ደውሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ ነባሮች ስለምታበረታችሁኝ ከልብ አመሰግናለሁ ወደ አሰራሩ እንሂድ አመሰግናለሁ ሰላም እንደማላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ጄሪ ነኝ እንኳን ለዛሬው አቀም በሰላም አደረሰ ሉል እግዚአብሔር አምላክ ስሙ ተባረከና የተመሰገነ ይሁን ዛሬ ደግሞ እዚህ ጋር የምታውቱን ብርቱካን በቪኒገርና በውሃ በደንብ ያጠብኩት ነው ያው እንደ አርስቱ ላይ እንዳያችሁት ብርቱካን ልጣጭን እንግዲህ መጣል ካሁን በኋላ የለም ምንጥለው ነገር አይኖርም ማለት ነው በጣም ጠቃሚ ለብዙ በሽታ የሚጠቅመን ሆኖ ተገኝቷል አሁን በመጀመሪያ ግን በደንብ አጥበን በቪኒገር ልጣጩ ስለምንጠቀም ማለት ነው ውስጡ ኬሚካል ምናምን ሊረጭበት ስለሚችል ይሄ እንኳን ኦርጋኒክ ነው የገዛሁት የተጠቀምኩት ካገኛችሁ ኦርጋኒኩ ዘ ቤስት ነው ኦርጋኒክ ካላገኛችሁ ግን የኔ ብርቱካን ግን በደንብ መታጠብ አለበት ማለት ነው ይሄ ውስጡ ማለት ልጣጩ ላይ ብዙ ለማቆየት ይያሉ የሚነፉት ስፕሬ ሊጎዳን ስለሚችል በደንብ ዘፍዝፈን በቪኒገር መጀመሪያ ፈርስት ማጠብ አለብን አጥበን እናደርቀዋለን ማለት ነው አሁን እንግዲህ አጥቤ አድርቄ ተመልሼ እመጣለሁ አሁን እንደዚህ በደንብ ካጠብኩት በኋላ በፎጣዬ በደንብ አድርቀዋለሁኝ ከዛ በደንብ ማድረቅ አለብን እንግዲህ እንዲህ ካደረግኩኝ በኋላ እንግዲህ ዘይቱን የምሰራበትን ነው አሁን ፈቀፍቀው ዘይቱን የኦሬንጅ ኦይሉን እንዴት እንደምንሰራ ነው የምናየው እንደዚህ ኦሬንጁን ፈቀፍቃለሁ ልጣጩን ብቻ ከላይ ፈቅፍቄ ተመልሼ እመጣለሁ ሁለት ብርቱካን ነው እንግዲህ አሁን የምጠቀመው ለዘይታችን ማለት ነው ይኸው እንግዲህ ሁለቱንም እንደዚህ ፈቅፍቄ ይሄን ያህል ወጥቶልኛል እናንተ አንድ ብርቱካን መስራት ትችላላችሁ መጠኑ ምንም ችግር አያመጣም አሁን ይሄ እንግዲህ ይበቃኛል ጨረስኩኝ ማለት ነው እንደዚህ ፈቅፍቀን ከጨረስን በኋላ እሳት ውስጥ ልናረገው በማይበላሽ ሽቃ ማለት በዚህ እንደዚህ አይነት ጎርጓዳ ሳህን አድርገን አሁን እንግዲህ እሳት ላይ እንጥደዋለን እሳት ላይ አይደለም እንጥደው ውሃ ነው በውሃ ነው የምንጥደው እሳት ቀጥታ እንዳያገኘው ውሃ በስቲም ነው የምናደርገውና እንደዚህ አይነት ሳህን ውስጥ እንጨምርና በመቀጠል ኦሊቭ ኦይል አንድ
ሲኒ የሚሆን ኦሊቭ ኦይል ጨመርኩበት። አንድ የቡና ሲኒ የሚሆን ነው የተጠቀምኩት። ቨርጂን ኦሊቭ ኦይል ነው የተጠቀምኩት። በኮኮናት ኦይልም መስራት ይቻላል። እኔ ግን ኦሊቭ ኦይሉን ነው አሁን የፈለኩት። በኦሊቭ ኦይል የሚሰራው ነው የማሳያችሁ ማለት ነው። እንደዚህ በደንብ ድብልቅ እናረጋዋለን ዘይቱንና ብርቱካን ልጣጩን ማለት ነው። በደንብ መደባለቅ አለብን። አሁን የሚያንሰው ይመስለኛል። ለአንድ ሲኒ የሚበቃው አይመስለኝም። አንድ ሲኒ ሞር ጨምርበታለሁ። ሁለት ሲኒ ጨመርኩ ማለት ነው። ለሁለቱ ብርቱካን ሁለት ትንሿ የቡና ሲኒ ቨርጂን ኦይል ተጠቀምኩኝ። አሁን ይሄንን በደንብ መደባለቅ አለብን። አሁን እንደዚህ በደንብ ከደባለቀን በኋላ እንደነገርኳችሁ እስቲም ነው የምናደርገው ብያችኋለሁ። ሩብ ውሃ ጨምሬ በብረት ድስት ውስጥ አሁን ሳህኑ ከነስ እንደዚህ ውሃ ውስጥ አድርግና እከድነዋለሁ። ከዛ በኋላ አንድ 15 ደቂቃ እንዲንተከተክ አደርገዋለሁ። አሁን እንግዲህ ደግሞ እዚህ ጋር የምታዩት ይሄ ደግሞ ሻያችንን የምናዘጋጅበት ማለት የብርቱካን ልጣጭ ዱቄቱን እንዴት እንደማዘጋጅ ነው። አሁን ይሄ ባለፈው ያደረኩትኝ የብርቱካን ልጣጭ ነው። ማድረቅ እንችላለን። አሁን እዚህ ጠዋት ላይ ቁርስ የተበላበትን ብርቱካን እንደዚህ ልጣጩን አልጣልኩትም። ይህንን ልጣጭ እንደዚህ ቆራርጬ በትንሹ ይሄ ውስጡ ነጩን አወጣና ቢጫ ቢጫውን ቆራርጬ እንደዚህ እንዲደርቅልኝ እናሰጠዋለን። ይህንን አሁን ያሰጣሁትኝ በበረንዳ ላይ ጨርቅ ሸፍናችሁ ነጭ ጨርቅ ሸፍናችሁ እንዲደርቅ ማድረግ ትችላላችሁ። ግን በደንብ መሸፈን አለበት፣ ሌላ ባክቴሪያ ወይም ደግሞ ሌላ ነገር እንዳይስብ በደንብ ሸፍነን ነው ማድረቅ ያለብን። ይህ ይደረቃልኝ። አሁን ዱቄቱን እንሰራና ለሻያችን እንዴት እንደማዘጋጅ አብረን እናያለን ማለት ነው። አሁን እንግዲህ ብርቱካን የደረቀውን ግራይንደር ውስጥ ቀጥና እፈጨዋለሁኝ። ፈጭቼ ተመልሰን እንገናኛለን ማለት ነው። ውዶቼ ይሄው እንደምታዩት እንደዚህ ድቅቅ ብሎልኛል። ይሄው ላም ብሏል በደንብ ሽታው ሁሉ በጣም ደስ ይላል። ይሄንን መስሏል ማለት ነው። አሁን የምናስቀምጥበት በንጹህ እቃ ነው የምናስቀምጠው ማለት ነው። በንጹህ እቃ ውስጥ ደረቅ የሆነ ያዘጋጀነው እቃ ውስጥ እንገለብጠዋለን። ይሄንን ለሻይ እንደገና ለዳቦ ለምንፈልጋቸው ምግቦችን እየቀላቀለን መጠቀም እንችላለን ማለት ነው። ይኸው ድቅቅ ብሏል በደንብ። ይኸው በዚህ መልኩ አዘጋጅቼዋለሁ ማለት ነው፣ የደረቀውን የብርቱካን ልጣጭ። አሁን ይሄ ለሻያችን፣ ሻውን ደግሞ እንዴት እንደማዘጋጅ አብረን እናወለን። እዚህ ጋር የምታዩት ይኸው የዘይቱ ኦሬንጅ እንዲህ በደንብ እየፈላ ነው። ትንሽ ከለሩ እስከሚቀይር ዘይቱ እንከድነዋለን። እሳታችን ቀንሰን እናዋህደዋለን፣ እናማስለዋለን። ሞቅ በደንብ ማለት አለበት፣ መንተክተክ አለበት። ትክትክ ይላል። እዚህ ውስጥ እንግዲህ ይኸው እንግዲህ 15 20 ደቂቃ 15 18 ደቂቃ ያህል አቆይቼዋለሁ እሳት ላይ። አሁን አውጥቼው ትኩስ ነው። ቀስቀስ እስኪ ትንሽ እንጠብቀውና እንደዚህ ንጹህ ብልቃጥ አዘጋጅተን ቆንጆ ንጹህ ድርቅ ያለ ብልቃጥ አዘጋጅተን ብልቃጣችን ውስጥ እንከተውና ለሶስት ቀን እናስቀምጠዋለን አንድ ላይ ከብርቱካኑ ጋር ማለት ነው። እንደዚህ በብልቃጥ ካዘጋጀን በኋላ ክድን አድርገን በደንብ አየሩ እንዳይወጣ ግጥም በሚል ክዳን ባለው እቃ አድርገን ይህንን ለሶስት ቀን እናስቀምጠዋለን። ከሶስት ቀን በኋላ እናየዋለን ማለት ነው። ውዶቼ እንግዲህ ክትሌ ውስጥ 2 ኩባያ የሻይ ውሃ ጨምሬያለሁ፣ ንጹህ ውሃ። ከዛ በኋላ ደግሞ የዱቄቱን የብርቱካን ልጣጩን ዱቄት ደግሞ እንደዚህ ግማሽ ማንኪያ እጨምርና ከዛ አፈላዋለሁ። ፈልቶ ተመልሰን እንገናኛለን። ይሄው እንግዲህ ኦይሉ 3 ቀን የቆየ ኦይል ሌላ ያስቀመጥኩት አለኝና ይሄንን ደግሞ ሌላ አሳያችሁ። ያኛው 3 ቀን ማስቀመጥ ስላለብን 3 ቀን የተቀመጠውን እናያለን ማለት ነው። አሁን ይሄንን እናጠለዋለን በማጥለያ ማለት ነው። ማጥለያ የምጠቀመው ይቺ
ጨርቅ ናት የምጠቀማት። ይቺ ጨርቅ በጣም ትጠቅማለች። እስቲ እንግሊዝ ያላችሁ ወይም አውሮፓ ያላችሁ ከሊድል ነው የገዛኋትኝ። የፍሩት መያዣ ናት፣ ግን እኔ ለማጥለያ ነው የምጠቀመው። በጣም ጥቅጥቅ ያለ በጣም የሚያጠልልን ነገር ነው። እንደዚህ አይነት ነገር ስንፈልግ ለጠላ ወይ ሌላ ጨርቅ ከምንፈልግ ይቺ በቃ አስቀምጣችሁት። ለሶስት አራት ፓኬጅ ነው ያለው ውስጡ፣ ሁለት ፓኬጅ ነው። አስቀምጣችሁ መቃየር ትችላላችሁ። አሁን እንደዚህ እናጠለዋለን። ዘይቱን ወይሉ ሽታው ራሱ በቃ ኦሬንጅ ኦሬንጅ ነው የሚለው። እኔ የተጠቀምኩት ኦሊቭ ኦይል ያው ለቆዳዬ መጠቀም ስለምፈልግ ነው። ለፀጉር ብቻ የምትፈልጉ ከሆነ በኮኮናት ኦይል ማድረግ ትችላላችሁ፣ ለፀጉር የምትጠቀሙ። እኔ ቆዳዬንም ኦይል ኦይሉን ስለመረጥኩኝ ነው። አሁን ደስ ጭምቅ አድርገዋለሁ በደንብ። ያችሁት እንዲህ ካጠለልን በኋላ መልሰን ብልቃጣችን ውስጥ እንጨምረዋለን ማለት ነው። ያችሁት ይሄ የተረፈው ልጅ ቅብጥብጥ ሳሙላ ያለውን እጃችሁን ቅብትብትብት ታርጋችሁ ቆዳችሁን እንዴት እንደሚያሳምር ላይት ስኪን ይሰጠናል። እንደገና ደግሞ በጣም ሶፍት ነው የሚያደርግልን። ቫይታሚን ሲን እናገኛለን ከዚህ ማለት ነው። አያችሁት በቆዳችንም በምግባችንም ቫይታሚን ሲ እንደዚህ መጠቀም እንችላለን። ቆዳ በጣም ያሳምራል። እንደዚህ እያደረጋችሁ ተጠቀሙ ቤታችሁ ውስጥ። የውጭ ከመግዛት ቤታችን ፍሬሹን መጠቀም ይሻለናል። እንደዚህ ማሳጅ ማድረግ አለብን። ፊታችሁን፣ አንገታችሁን፣ እግራችሁን በእንደዚህ መልኩ መጠቀም እንችላለን። በቤታችን ሁሉን ነገር በቤታችን ማድረግ እንችላለን ማለት ነው። አሁን ይሄንን ከድኜ አስቀምጠውና በምፈልግ ሰዓት እጠቀማለሁ። በሳምንት ሁለቴ ሶስቴ ይሄንን ኦይል እጠቀማለሁ ለቆዳዬ ማለት ነው። እርግጠኛ ነኝ እንደምትወዱና እንደምትሰሩት ማለት ነው። ይኸው እንግዲህ ሻያችንም ፈልቷል። በዚህ መልኩ ፈልቶ አውጥቼዋለሁኝ። ይህ እንደምታዩት እኔ አሁን ሻይ ውስጥ ማር እጠቀማለሁኝ። ማር ሩብ የሚሆን ማንኪያ ማር እጨምራለሁ። አንድ ውስጥ ባዶ አድርገዋለሁ ማለት ነው። ይሄ ቫይታሚን ሲ እንደገና ለብዙ ለአስም በሽታ ለተለያዩ በሽታ ይከላከልልናል። ቫይታሚንነቱ እንደውም ከብርቱካኑ የበለጠ ልጣጩ ላይ ነው ብዙ ጥቅም ያለውና እባካችሁ ተጠቀሙ፣ እንጠቀም። እንግዲህ እኔ አንብቤም ደግሞ ሰርች አድርጌ የሚያገኘሁትን ነው ወደ እናንተ የማመጣውና ምንም የሚጣል ነገር የብርቱካን የለምና በዚህ መልክ ተጠቀሙ ነው የምለው። እንግዲህ በሌላ ቪዲዮ ደግሞ በሌላ ስራ እስከምንገናኝ ድረስ ለዛሬ የብርቱካን ልጣጭ ሻይና የብርቱካን ዘይትን በዚህ መልኩ አዘጋጅቼላችኋለሁኝ። በቤታችሁ በቀላሉ ሰርታችሁ ብትጠቀሙ ጥሩ ነው ብዬ አስባለሁኝ። ቀምሼው ደግሞ ልንገራችሁ፣ በጣም ቆንጆ ነው፣ ትወዱታላችሁ። ጤናማ እንደገና ሻይ ቅጠል ምናምን ከመጠጣት ይሄንን መጠጣቱ ሞር ለጤናችን የተሻለ ነው እና እባካችሁ ነው የምለው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁኝ። ባይ